እንግዲህ የአንድሮይድ ቱቶሪያላችንን በመቀጠል አሁን ደግሞ የምናየው ወይም የምንመለከተው ስለ ሌይአውትስ ይሆናል። እንግዲህ መጀመሪያ ላይ እንደገለጽ ነው ሌይአውት ያው የአንድሮይድ ቪዎችን አቅፎ የሚይዝ ቪው ግሩፕ ነው እና የተለያዩ ሌይአውቶች አሉ አንድሮይድ ላይ እንደጠቀስ ነው ያው ኮንስትሬንት ሌይአውት፣ ሊኒየር ሌይአውት፣ ቴብል ሌይአውት፣ ፍሬም ሌይአውት፣ ሬላቲቭ፣ አብሶሉት፣ ግሪድ እንዲሁም ሊስት እና ኮኦርዲኔት ሌይአውት በመባል ይታወቃሉ። ሁሉንም ባናያቸው ወይም ሁሉንም ሌይአውቶች አንድ በአንድ ጠቅሰን ባንመለከታቸውም ግን ዋናዎቹ እና ብዙ ጊዜ የምንጠቀማቸውን ለምሳሌ እንደ ኮኦርዲኔት ሌይአውት፣ ሊኒየር ሌይአውት፣ ፍሬም ሌይአውት ወይም ግሪድ ሌይአውትን አንድ በአንድ እየጠቀስን እንዴት እንደምንጠቀማቸው እንገልጻለን ማለት ነው እና የምንጀምረው በሊኒየር ሌይአውት ይሆናል። እንግዲህ ያው ስለ ቪውስ ወይም ኮምፖነንትስ ስንወያይ የተጠቀምነው ሊኒየር ሌይአውት ነው። ስለዚህ በሊኒየር ሌይአውት እጀምራለሁ። ወደ አክቲቪቲ ሜን ፋይል እንሂድና ምን ሌይአውት እንዳለን እንየው። እንደምናየው እንግዲህ እዚህ ጋር ሊኒየር ሌይአውት ይለናል። ወይም ወደ ዲዛይን ብንመለስ እዚህ ጋር ኮምፖነንት ትሪው ዋናው ማለት ነው ሊኒየር ሌይአውት ነው እና ይህ ሊኒየር ሌይአውት ምንድን ነው ለሚለው ያው ሊኒየር ሌይአውት ማለት ያው እንግዲህ እያንዳንዱን ኮምፖነንት አንድ በአንድ ከላይ ወደ ታች ወይም ከግራ ወደ ቀኝ ተራ በተራ እየደረበ ያው የአፕሊኬሽኖቹን የአንድሮይድ አፕሊኬሽን ቪዎችን ግሩፕ የሚያደርግ ወይም ማኔጅ የሚያደርግ ሌይአውት ነው። በዛውም ልክ እያንዳንዱ ቪው እዚህ ሌይአውት ላይ የሚቀመጡት ዌይት የሚባል አትሪቢዩት አለ። ለምሳሌ አንድ ቪው ሞር ስፔስ እንዲይዝ ከፈለግን የዌይት ቫሊዩን የዌይት አትሪቢዩት ቫሊዩን እየጨመርን የሌሎቹን እያሳነስን ብዙ ቦታ እንዲይዝ ማድረግ እንችላለን። ያንን በምሳሌ ነው። ለምሳሌ ፎርም ክሬት እናደርጋለን እንበል። እንግዲህ ፎርም ከምን እንጀምር? ቴክስት ቪው እንስጠው። መጀመሪያ ቴክስት ቪው እዚህ ላይ ድሮፕ አደርጋለሁ። እንደምታዩት ያው እንግዲህ ከላይ ነው ያለው። ከዛ በኋላ የስም፣ የስልክ ቁጥር፣ የሙሉ ስም፣ የስልክ ቁጥር እና የኢሜይል ኤዲት ቴክስት እንስጠው። ስለዚህ ቴክስት ታብን ክሊክ እናደርግና እንግዲህ ለስም ፕሌን ቴክስትን እንሰጠዋለን ሙሉ ስም እንዲኖር። እንደምናየው ያው ከቴክስት ቪው በታችን የሆነው። ለስልክ ቁጥር ደግሞ የፎን ኤዲት ቴክስትን እንስጠው። እንደምናየው አሁንም ከስር ነው የሆነው። ለኢሜይል ደግሞ የኢሜይል እንስጠው። አሁንም እንግዲህ ሶስተኛው የኢሜይል ነው። ይህ ማለት ወደ ኮድ ብንመለስ ከላይ ወደ ታች ነው የሚዘረጋቸው። መሀል ላይ መሆን አይችልም፣ ወይም በግራ በቀኝ መሆን አይችሉም። አንድ ቪው ከላይ ከተቀመጠ ከላይ ነው የሚሆነው። ግን ያ እንደ ኦሪየንቴሽኑ ይወስናል። እንግዲህ ሊኒየር ሌይአውት የሚወስዳቸው አትሪቢዩቶች አሉ። እዚህ ጋር እንደምናየው ኦሪየንቴሽኑ ቨርቲካል ነው። ቨርቲካል ከሆነ ከላይ ወደ ታች ነው። ሆሪዞንታል ባረገው ይሄ ሆሪዞንታል ሊሆን ይችላል። ሆሪዞንታል ከሆነ ደግሞ ከግራ ወደ ቀኝ ነው የሚሆነው። አሁን ወደ ዲዛይን ብንመለስ እንደምናየው ሁሉም አንድ ቦታ ላይ ተደርበዋል እና ለአሁን ወደ ቨርቲካል እንመልሰውና ሆሪዞንታል እንዴት እንደምንጠቀም እናያለን። ቨርቲካል እንበለው። ከዛ በኋላ ያው እንግዲህ ማርጅን እፈልጋለሁ ማለት እዚህ ጋር እንደምናየው ቶፕ ማርጅን ብቻ ነው ያለው። ግን እኔ የምፈልገው ወደ ዲዛይን ብመለስ ሊኒየር ሌይአውት ማርጅን ሳይሆን ፓዲንግ እንዲኖረው ነው የምፈልገው። ማለት እያንዳንዱ ቪው ከሌይአውቱ ትንሽ ራቅ ብለው ስፔስ እንዲኖራቸው በግራም በቀኝም ከላይም ከታችም። ስለዚህ ለዚህ ወደ ኮድ እንሂድና ቀላሉ መንገድ በዛ ነው። እዚህ ጋር መጥቼ ይህን እንዳለን ተሆነ ፓዲንግ ልበል። ከዛ በሁሉም ሳይድ ለምሳሌ 6 ዲፒ ላርገው እና አሁን እንመለስና ዲዛይን ላይ ቼክ እናደርገው። እንደምናየው ያው ስፔስ አለን ከቀኝም ከግራም ከታችም ከላይም። ይህንን ካረግን በኋላ እንግዲህ ቀጥለን ቴክስት ቪዋችንን ዋጋ እንስጠው። መጀመሪያ ወደ ዲዛይን እንሂድ። ቀላሉ መንገድ እዛ ላይ ማለት ወደ ኮድ እንሂድ እና ቴክስት ቪው የሚለው ምንድነው? ቴክስት ነው የሚለው። ስለዚህ በአማርኛ ልጻፈው። ተመዝገቡ እንበለው። ተመዝገቡ። እንግዲህ ይህ የምዝገባ ፎርም ነው እንበል። ሳይዙን እናተልቀው። ቴክስት ሳይዝ የሚል አትሪቢዩት እንስጠውና 40 ስኬል ይሁን። ኤስፒ ቴክስት እንግዲህ የሚወስደው ኤስፒ ነው። ቪው የሚወስደው ደግሞ ዲፒ ነው። አሁን ወደ ዲዛይን ተመልሰን እንየው። እንደምናየው ትልቅ ሆኗል። መሀል ላይ ላርገው። መሀል ላይ ማረግ ከፈለኩኝ እዚህ ጋር እንምጣና አላይንመንት የሚል አትሪቢዩት አለ። ሴንተር የሚለውን ውሰድ። ወደ ዲዛይን እንመለስና እንየው።
እንግዲህ መሀል ላይ ሆኗል። ይህንን ካረግን በኋላ ትንሽ ማርጅን እንስጠው ለቪው እንግዲህ እንደምናየው ሁሉም ተጠጋግተው ነው ያሉት። ተጠጋግተው ሲሆኑ ትንሽ ጥሩ መልክ አይኖረውም። ስለዚህ ለእያንዳንዱ ማርጅን እንስጠው። እዚህ ጋር እንምጣና ማርጅን እንበልና ለምሳሌ አሁንም 7 ዲፒ እንበለው። ለዚህኛውም እንዲሁ ማርጅን 7 ዲፒ፣ ይሄኛውንም ማርጅን 7 ዲፒ እንበለው። ይሄኛውንም ማርጅን 7 ዲፒ በሁሉም ሳይድ ማለት ነው። እንመለስና ቼክ እናድርገው። ዲዛይን ላይ እንግዲህ እዚህ ጋር እንደምናየው ያው ክፍተት አለ። ይሄ ጥሩ ነው። ከዛ በኋላ እስቲ ራን እናድርገውና ምን እንደሚመስል እንየው። እንደምናየው ያው ፎርሙ ይታየናል። ስለዚህ አሁን እያንዳንዱ የፎርሙ ኤዲት ቴክስት ተጠቃሚው ክሊክ ሲያደርገው ታይፕ እንዲያደርግ እንጂ ውስጡ ቴክስት እንዲኖር አንፈልግም። ስለዚህ ወደ ኮድ ኒድ እና ለምሳሌ የመጀመሪያው ኤዲት ቴክስት ኔም የሚላለው ያንን አንፈልገው የምናንሰው ግን ሂንት ብንሰጠው ጥሩ ነው። ለምሳሌ ምንድነው እዚህ ኤዲት ቴክስት ላይ ማስቀመጥ ያለብኝ የሚለውን እንድናቅ ማለት ነው። ስለዚህ እዚህ ላይ መጣና ፉል ኔም ልበለው። ቴክስት ነው ሂንት ነው። ሂንት ልና በአማርኛ ሙሉ ስም እዚህ ላይ እንበለው። ከዛ በኋላ የሚቀጥለውን ደግሞ ሂንት እንበልና ስልክ ቁጥር፣ የሚቀጥለው ደግሞ ኢሜይል ነው። እዚህ ጋር ሂንት እንበልና ኢሜይል እንበለው። ከዛ በኋላ ይህንን እንዝጋና እስቲ ራን አድርገን እንየው። እንደምናየው አሁንም ቴክስት አለ እዚህ ጋር። ያንን ቴክስት ማጥፋት አለብን። እዚህ ጋር ተመዝገቡ ብለናል። ቴክስቱ ግን አልጠፋም፣ ምክንያቱም እንደሆነ አልታወቅም። ወደ ዲዛይን እንሂድና ሜቢ ዲዛይን ላይ ስላለ ይሆናል። ዲዛይን ላይ ቴክስት የሚለውን አትሪቢዩት እንየው። ምንም አይታይም። ወደ ኮድ እንመለስና እንደገና ሜቢ ሪቪው ልናርገው። ያ እንደምናየው እንግዲህ ተስተካክሏል። ሂንት ነው እዚህ ጋር ያለው፣ ሙሉ ቫሊዩ አይደለም። ለምሳሌ ስም ከሆነ የስም ሶፍት ኪቦርድ እና የቴክስት ሶፍት ኪቦርድ እናያለን። የቁጥር ከሆነ ቁጥር ብቻ፣ ኢሜይል ከሆነ የኢሜይል እናያለን ማለት ነው። ከዛ በመቀጠል ደግሞ እነዚህን ዋጋዎች ከወሰድን በኋላ የሚቀጥለው ደግሞ ያው እንግዲህ ፎርሙን ስንሞላ ወንድ ነው ወይ ሴት ነው የሚሞላው ወይስ እና የትምህርት ቤት ዲግሪያቸው ሃይ ስኩል ነው ኮሌጅ ነው ወይስ ዩኒቨርሲቲ የሚለውን እና እነዚህን ደግሞ እነዚህን ለመጠቀም መጀመሪያ እንግዲህ ወንድ ሴት ለማለት ያው እንግዲህ ግሩፕ ራዲዮ ግሩፕ መጠቀም እንችላለን። ያው ቪው ላይ እንዳየ ነው። ስለዚህ እዚህ ጋር መጥቼ ራዲዮ ግሩፕ ማለት እችላለሁ። ግን ራዲዮ ግሩፕ እዚህ ጋር ከጨመርኩኝ አንድ ላይን ነው የሚወስደው። ስለዚህ ከቀኝ በኩል ብዙ ስፔስ ይኖረኛል። ስለዚህ ሌላ አማራጭ ያለኝ ምንድን ነው ሃይ ስኩል ኳሊፊኬሽናቸውንም አንድ ላይ ከጾታ መምረጫ ጋር ጎን ለጎን ማድረግ ከፈለግኩ ያው ሊኒየር ሌያውት እዚህ ሊኒየር ሌያውት ውስጥ መጨመር እችላለሁ። ማለትም እዚህ ጋር መጣ ነው ሌላ ሊኒየር ሌያውት ልና ሊኒየር ሌያውት ከዛ በኋላ ራፕ ኮንተንት እንበለው። ይህንን ነው ራፕ ግን አይ ቲንክ ዊድዙን ማች ፓረንት ብንለው ይሻላል። ያ ከዛ በኋላ ኦሪየንቴሽኑን መጀመሪያ እንዝጋውና ኦሪየንቴሽን ሆሪዞንታል ማድረግ አለ። እንደምናየው እንግዲህ አሁን ሌላ ሊኒየር ሌያውት ውስጥ የመጀመሪያው ሊኒየር ሌያውት ሌላ ሊኒየር ሌያውት ኢምቤድ አድርጓል ማለት ነው። እና እዚህ ውስጥ ሆሪዞንታሊ ቪዎቻችን ይቀመጣሉ። ለምሳሌ አሁን እኔ የምፈልገው ምንድን ነው መጀመሪያ እንትን እንስጠው፣ ፓዲንግ እንስጠው፣ ማርጅንም እንስጠው። ማርጅን እንበልና 6 ዲፒ እንበለው። ፓዲንግም ትንሽ እንስጠው፣ ለምሳሌ 4 ዲፒ ያ በቂ ነው ለአሁን። ከዛ በኋላ ሬዲዮ ግሩፔን እዚህ ጋር ልጨምር። መጀመሪያ ሬዲዮ ግሩፕ ነው የምንፈልገው እና ኮንተንቱን ዊድዙ ራፕ ነው የሚያደርገው፣ ሀይቱም እንደዛው ራፕ ያድርገው። ከዛ በኋላ እዚህ ሬዲዮ ግሩፕ ውስጥ 2 ሬዲዮ በተኖች ጨምር። ሬዲዮ በተን እንበላቸው። እነዚሁም ያው ዊድዙ ራፕ ኮንተንቱን ያደርጋል እና ቴክስቱን ደግሞ የምንለው ቴክስት እንበልና ሜል እንበል። ከዛ አሁንም እዚህ ጋር እንምጣና ሌላ ሬዲዮ በተን እንፍጠር። ራፕ ኮንተንት ያርግ፣ ሁለቱም ሀይትም ዊድዝም። ቴክስት ደግሞ ፊሜል እንበል። ከዛ በዚህ መልክ እንዝጋው እና ራን እናርገውና እንየው። እንግዲህ እንደምናየው እዚህ ጋር ያው ሜል ፊሜል ይለናል። ግን የሆነ ዲስክሪፕሽን እንስጠው። እዚህ ጋር ምንድን ነው የሚለው ጾታ ነው። ስለዚህ ጾታ ከሆነ እዚህ ውስጥ ሊኒየር ሌያውት ውስጥ እንዳለን አንድ
ቴክስት ቪውን ጨምር። ያም ቴክስት ቪው ራፕ ኮንተንት ይሁን ሁለቱም። ቫሊዩ ደግሞ ያው ቴክስቱ ማለት ነው። ቴክስት እንበልና በአማርኛ ጾታ እንበለው። የቴክስቱን ሳይዝ ትንሽ ከፍ እናርገው። ቴክስት ሳይዝ የሚል አትሪቢዩት እንጠቀምና ለምሳሌ 30 ኤስፒ እናርገው እና ደግሞ አላይመንቱ ሴንተር መሀል ላይ እንዲሆን እናርግ። ሴንተር የሚለው ነው። ይህንን ሴቭ እናርግና ራን እናርገው። ሆነም እና እንደምናየው ያው እንግዲህ ጎን ለጎን ሆኗል። ይሄ ምክንያቱ ምንድን ነው? የጨመርኩት ሊኒየር ሌአውት ውስጥ ነው። ያ ሊኒየር ሌአውት ሆሪዞንታል ኦሪየንቴሽን ያለው። ስለዚህ ማንም ቪው ወይም ኮምፖነንት እዚህ ሊኒየር ሌአውት ውስጥ ከገባ ሁል ጊዜ ጎን ለጎን ነው የሚሆነው። የመጀመሪያው መጀመሪያ ይሆናል። ከዛ ደግሞ ይቀጥሉት ደግሞ ቀጥለው ይሆናሉ። ስለዚህ ይህንን እናንሳውና ከትና አርገውና ሜቢ ግሩፕ ውስጥ እንጨምረውና እና ራን እናርገው። ላይሰራም ይችላል። አሁን እንግዲህ ተስተካክሏል ማለት ነው። እና እንግዲህ ይህ ለጾታ እዚህ ጋር ካደረግን ይህንን ከዛ ደግሞ እዚሁ ሊኒየር ሌአውት ውስጥ ሆሪዞንታል ኦሪየንቴሽን ያለው ላይ የቼክ ቦክስ እንፍጠር። ስለዚህ እዚህ ጋር እንምጣና አሁንም ሊኒየር ሌአውት ያስፈልገናል። ምክንያቱም ቼክ ቦክስ ግሩፕ እንደ ራዲዮ ግሩፕ ኦርጋናይዝ የሚያደርግ ሌአውት የለውም። ስለዚህ አዲሽናል ሊኒየር ሌአውት መጀመሪያ እንጨምር። ሊኒየር ሌአውት እንበለው። ከዛ ራፕ ኮንተንት ነው። ከዛ በኋላ እዚህ ውስጥ እንጨምራቸዋለን ቼክ ቦክሶችን። ከዛ በፊት ግን ምንድነው ማድረግ ያለብን? ኦሪየንቴሽኑን እናስተካከል። ኦሪየንቴሽኑ የዚህኛው ምክንያቱም ይሄኛው ደግሞ ኤምቤድ የተደረገው ሁለተኛው ሊኒየር ሌአውት ስለሆነ ኦሪየንቴሽኑን ቨርቲካል እናደርገዋለን። ከዛ ይህንን ማርጅን እንስጠው። ማርጅን 4 ዲፒ ፓዲንግ የምንስጠው 4 ዲፒ እንበል። ይህንን በዚህ መልክ ካደረግን በኋላ እዚህ ጋር መተን መጀመሪያ ቴክስት ቪው እንስጠው፣ ወይም ይሄኛውን ኮፒ ማድረግ እንችላለን። ይሄኛውን ቴክስት ቪው ኮፒ አድርገን እዚህ ጋር እንጨምረው። ከዛ ቴክስቱን የትምህርት በአማርኛ የትምህርት ደረጃ እንበለው። ከዛ በኋላ ቀጥለን ቼክ ቦክስ እንስጠው። ቼክ ካፒታል ሌተር መሆን አለበት። ራፕ ኮንተንት ይሁን። ይህም ራፕ ኮንተንት። ቴክስቱ ደግሞ ለምሳሌ ሀይ ስኩል እንበል። ከዛ እንዝጋው። ከዛ ይህንን ኮፒ እናርገው ነው ለጊዜ ፔስት እናርገው። ምክንያቱም አንድ ሰው የሃይ ስኩልም የኮሌጅም የዩኒቨርሲቲም ዲግሪ ሊኖረው ይችላል። ኮሌጅ እንበል፣ ኮሚዩኒቲ ኮሌጅ። ከዛ ደግሞ ዩኒቨርሲቲ እንበለው። ይህንን ሴቭ እናርግና ራን እናርገው እና ምን እንደሚመስል እኔ እንደምናየው ያው እንግዲህ ጎን ለጎን ሆኗል ማለት ነው። የጾታ ቪው ወይም ቼክ ራዲዮ ግሩፕ በቀኝ በኩል፣ የትምህርት ደረጃ ደግሞ በግራ በኩል ሆኗል እና ሁለቱንም በግራና በቀኝ በሩቁ ቀኝና በሩቁ ግራ እንዲሆኑ ከፈለግን ምንድነው የምናደርገው? እንግዲህ የትምህርት ደረጃ በቀኝ በኩል እንዲጀምር ከፈለግኩኝ የራዲዮ ግሩፑን ዌይቱን መቀየር እንችላለን። ይህ ማለት ይህንን 0 ዲፒ እናደርግና እንዳልኳችሁ ዌይት መስጠት እችላለሁ እና 0 ብቻ እንበለው፣ ወይም ልናነሳውም እንችላለን። እንደምናየው ዌይቱ 1 ሆኗል ማለት የትምህርት ደረጃ ትንሽ ቦታ ይይዛል፣ የጾታ ደግሞ ሙሉ ቀሪውን ቦታ እንዲይዝ ያደርገዋል ማለት ነው። እዚህ ጋር ትንሽ ችግር ተፈጥሯል። ችግሩ ምንድን ነው? ሀይት ዲፋይን መደረግ አለበት ነው የሚለን። አይ ቲንክ ይሄ የሚሰራ አይመስለኝም። ተሳስቻለሁ። እዚህ ጋር ይህኛው ራፕ ኮንተንት እንበልና ምክንያቱም ሆሪዞንታል ኦሪየንቴሽን ስለሆነ ዊድዝ ነው 0 መሆን ያለበት። ለዚህ ነው ችግር የፈጠረብኝ። ስለዚህ አሁን ራን እናርገውና እንደምናየው እንግዲህ ጾታ በሙሉ የቀረውን ትርፍ ቦታ ይዟል፣ ግን የትምህርት ደረጃ ያለውን ቫሊዩ የሚያሳይ ቦታ ብቻ ነው የወሰደው ማለት ነው። በዚህ መልክ ያው እንግዲህ አሁን የጾታና የትምህርት ደረጃ ፎርማችን ላይ ጨምረናል ማለት ነው። በመቀጠል ደግሞ እንግዲህ ያው ማንኛውም ፎርም ያው ሰብሚት ማድረግ አለበት የተሞላውን ፎርም ወይም ክሊር ማድረግም አለበት። ስለዚህ ከእነዚህ ሁለት ሌአውቶች እንወጣና የመጀመሪያው ሌአውት ውስጥ እንዳለን ከእንደገና ሌላ ሊኒየር ሌአውት ክሬት እናደርጋለን። ይህም ራፕ ኮንተንት ያርግ። ከዛ ማርጅን እንስጠው 4 ዲፒ። ከዛ ደግሞ ፓዲንግም እንስጠው 4 ዲፒ እንበለው። ይህንንም ከዛ እንዝጋው። ከዛ እዚህ ውስጥ ሆሪዞንታል እናርገው ኦሪየንቴሽኑን። ምክንያቱም በግራ በኩል የሰብሚት በተን፣ በቀኝ በኩል ደግሞ የክሊር ማድረጊያ በተን
እንጨምራለን። ኦሪየንቴሽን እንበለውና ሆሪዞንታል እንበል። ከዛ እዚህ ጋር መተን በተን እንበልና ራፕ ኮንተንት እና አሁንም ራፕ ኮንተንት እንበል። ከዛ በኋላ እዚህ ላይ ቴክስት እንስጠው። ቴክስቱም ሰብሚት እንበለው። ከዛ ፓዲንግ እንስጠው። ፓዲንግ ሳይሆን ማርጅን እንስጠው። 5dp እናርገው። ከዛ እንዝጋው እና አሁንም ይሄንን ኮፒ ላርገው እና እዚህ ጋር ፔስት ደግሜ ላርገው። ከዛ ይሄኛውን እንቀይረው፣ ስሙን ክሊር እንበለው። ከዛ ራን እናርገውና ቼክ እናርገው። እንደምናየው ከስር ነው ያለው፣ ግን ያው ትንሽ ነው፣ ሙሉ ለሙሉ አልሞላውም። ስለዚህ ሙሉ ለሙሉ እንዲሞላው ከፈለግን ዊድዙ ጋር እንመጣና ይህንን 0 አድርገ ነው ዌይት እንሰጠዋለን። ዌይት እንልና 1 እናደርገዋለን ማለት ነው። ግን 0dp መሆን አለበት። ይሄኛውንም እንደዚሁ ይህን ኮፒ እናድርገውና ሁለተኛውንም እንቀይረው፣ ፔስት እናድርገው። ከዛ ሁለቱም ሙሉ ለሙሉ የዊድዙን ስፔስ ይሞላሉ። እንደምናየው እንግዲህ ሁለቱም አልሞሉትም። ግን ችግሩ ከነዚህ ከበተን ላይ ሳይሆን ችግሩ ከሊኒየር ሌያውት ነው። ምክንያቱም እንደምናየው እዚህ ጋር ሊኒየር ሌያውት ዊድዙ ራፕ ኮንተንት ነው የሚለው። ማድረግ ያለብን ምንድነው ፓረንት ማች ፓረንት መሆን አለበት። ለዛ ነው ሁለቱም ሊሞሉት ያልቻሉት። እና አሁን ከእንደገና ራን እናድርገውና እንደምናየው እንግዲህ ሁለቱም እኩል ለኩል የእንትኑን ስፔስ ይዘውታል ማለት ነው። እና እንግዲህ ሊኒየር ሌያውትን በዚህ መልክ እንግዲህ ይችን ቀላል የሆነች ፎርም ሰርተን አይተናል። እና እንደምናየው ያው እንግዲህ የተለያዩ የቪው ኦሪየንቴሽኖችን ለመጠቀም በተደጋጋሚ የተለያየ ሊኒየር ሌያውት እየደረብን የምንፈልገውን ሼፕ ሰጥተን በዚህ መልክ ማዘጋጀት ትችላለን። እና ሊኒየር ሌያውት እንግዲህ ብዙ ጊዜ የምንጠቀምበት ሌያውት ነው አንድሮይድ ላይ። ግን ችግሩ ምንድነው? ሊኒየር ሌያውት እንደዚህ ሌያውቶችን ስንደራርብ ውስጥ አሁን ለምሳሌ እዚህ ጋር 2 3 4 ጊዜ ስንደራርብ አፕሊኬሽናችን ስሎው እየሆነ ይመጣል። ማለት ያው እንግዲህ ሊኒየር ሌያውት ራሱ ክላስ ነው። ኦብጀክት ክሬት አድርገን ነው እነዚህን ኦርጋናይዝ የምናደርገው። ሞር ክላስ ክሬት ባደረግን ቁጥር ስሎው እየሆነ ይመጣል። ስለዚህ ተመራጭነት ያለው ሌያውት በአሁኑ የአንድሮይድ አፕ አሰራር ላይ ኮንስትሬንት ሌያውት ነው። እሱን ደግሞ ቀጥለን እናያለን ማለት ነው።